وأماني أبزايك وأبيات يكونوا بيتوشن أبزتاتشو بتسارو يفرسي هون على النرساتشوم ثارا لا كوشنا يا ماروسي هونو بوساتشوم يمينور يلا ماسر ثم ماد بروج قد جاي فسم ما عند فيك أنا ما أي مظلوم سدست جانا يزار راسو سدست جانا يزار راسو سوست جانا يا جبالنا ሲነጋ ወደ መሸ ወደ መሸ ተኛ ቤት ለሚገሰግሰው በመጠጥም ቤት ለሚውሉ መጠጥ ልባቸውን ለሚያደነድናቸው ሰዎች ወዮላቸው። በከበሮና በመሰንቆ እየዘፈኑ በገና እየደረደሩ ወይንም ለሚጠጡት የእግዚአብሔርን ስነ ፍጥረት ለማይመለከቱ እጁንም ያደረገችውን ለማያስተውሉ ሰዎች ወዮላቸው። ስለዚህ ወገኖች እግዚአብሔርን በአምልኮ አላወቁትምና ተማረኩ። በውሃ ጥምና በረሃብ አልቀው ሬሳቸው በዛ ሞት ሆዱን አሰፋ። መቃብርንም በዛ ሞት ሆዱን አሰፋ መቃብርም እንዳያስቀር አፉን ከፈተ። ሹማምንትንና ክቡራን ድሆችንና ባለጸጎችን ወደ እርሱ ይወርዳሉ። ሰውም ይወርዳል። የሰው ልጅ ይጎሰቁላል። የትዕቢተኞች ዓይኖችም በሞት ይፈሳሉ። አሸናፊ እግዚአብሔር በእውነት በሚገባ ከፍ ከፍ ይላል። ልዩ ፈጣሪ የሆነ እግዚአብሔርን በእውነት በሚገባ ይመሰገናል። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ኢሳይያስ የተናገረው ትንቢት ነው። የምናገረውን ነገር አውቅ ዘንድ ፈጥሮ ገዢ የሚሆን እግዚአብሔር ጥበብን የምናገርበትን አንደበት ይሰጠኛል። ፈጥኖ አነቃኝ። ትምህርቱን በማዳመጥበት ገንዘብ በእዝነ ስጋ ላይ እዝነ ልቡናን ጨመረልኝ። እግዚአብሔርም ተግሳጽ እዝነ ልቡናዬን ይገልጥልኛል። እኔስ ነቢይነቴን አልክድም፣ በሐሰትም ነገር አልከራከርም። ጀርባዬንም ለግርፋት ፊቴንም ለጽፋት ሰጠው። ምራቅንም ከማፈር የተነሳ ፊቴን አልመለስኩም። ፈጥሮ ገዢ የሚሆን እግዚአብሔር ግን ረዳት ሆነኝ። ስለዚህም ነገር አላፈርኩም፣ ፊቴንም እንደ ጽኑ አለት አደረግሁ። የሚያነሳኝ እግዚአብሔር ደርሶልኛልና ፈርሼ እንዳልቀር አወቅሁ። የሚከራከረኝ ማን ነው? እስኪ አንድነት ይምጣ። የሚጣላኝ የሚቀርበኝስ ማን ነው? እነሆ እግዚአብሔር ይረዳኛል፣ በእኔ ክፉ ነገር የሚያደርግ ማን ነው? እነሆ ሁላችሁ እንደ ልብስ አረጃላችሁ፣ ነቀዝ እንደ በላው እንጨትም ትሆናላችሁ። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ኢሳይያስ የተናገረው ትንቢት ይህ ነው። በሰውነታቸው መከራ ለማምጣት ክፉ ምክርን መክረዋልና ለሰውነታቸው ወዮላቸው። በእኛ ጭንቅ ነው ክቡድ ነውና ጻድቁን እናጥፋው ብለው መከሩ። አሁንም የሥራቸውን ፍሬ ይብሉ። ለኃጢአተኛ ሰው በክፋቱ ወዮለት። ወገኖች እንደ እጃቸው ሥራ መጠን መከራ ይቀበላሉ። መኳንንቶቻቸው ያስጨንቋሉ፣ ሴቶችም በላያቸው ይሰለጥናሉ። የሚያመሰግኗችሁ ሰዎች ያስቷችኋል፣ የእግራችሁንም ፍለጋ ያጠፋሉ። ነገር ግን ዛሬ እግዚአብሔር ለመፍረድ ይነሳል፣ ይወቅሳቸው ዘንድ ወገኖቹን በፊቱ ያቆማቸዋል። እሱ እግዚአብሔር ከአለቆችና ከዙ አለቆች ጋር መጥቶ እናንተ ወደ እኔ አይ ወይኔን አቃጠላችሁ፣ አፈረሳችሁ፣ የድሃውንም ገንዘብ በቤታችሁ መላችሁ። ወገኖችን ለምን ትበድሏቸዋላችሁ? የድሃውን ፊት ለምን ታሳፍራላችሁ? ይላል የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ሚክያስ የተናገረው ትንቢት ነው። እሱን በድያለሁና ፍርዴን እስኪፈርድልኝ ድረስ ነገሬንም እስከሚያደርግልኝ ድረስ እግዚአብሔር ያመጣብኝን መከራ እኔ ታገስኩ። እርሱም ወደ ተድላ ደስታው ይመልሰኛል፣ እኔም ቸርነቱ ትጋርደኛለች አያታለሁ። ፈጣሪ እግዚአብሔር የት ነው የምትሉኝ? ፈጣ ጠላቴን የኔን ተድላ ደስታ አይተ አፍረት ጉስቁልናን ትለብሳለህ። የእኔም ዓይኖቼ የአንተን ጥፋት ያያሉ። ዛሬ በመንገድ እንደሚረግጡት ጭቃ ትሆናለህ። ያቺ ቀን አንቺን ታጠፋሻለች። በዚያችም ቀን ሕግሽ
ስርዓትሽም ትጠፋለች፣ የጸኑ አገሮችም ይዘጋሉ። የፋርስ ሰዎች ከጢሮስ እስከ ሶርያ ወንዝ ድረስ፣ ከባህርም እስከ ባህር ድረስ፣ ከተራሮችም እስከ ተራሮች ድረስ የጸኑ አገሮችሽን ይከፍታሉ። ስለ ክፉ ሥራቸውም ምድር ከሚረባት ከሚኖርባት ሰው ሁሉ ጋር ትጠፋለች። በሥልጣን ወገኖችህን ጠብቅ፣ ርስትን የወረሱ የወገኖችንም ወገን ጠብቅ። ብቻውን ይኖራል እንደ ቀድሞውም ዘመን የገለአድና የባሳን ዕፃ በምትሆን በቀርሜሎስ መካከል ወደ ዛፍ ሁሉ ይሰማራሉ። አባቶቻችሁ ከግብፅ እንዳወጡት ዘመን ታምራቱን ታያላችሁ። አሕዛብም ይህን አይተው በሰራዊቶቻቸው ሁሉ ያፍራሉ፣ እጃቸውንም በአፋቸው ላይ ያኖራሉ፣ ጆራቸውንም ይቀቅራሉ። በምድር እንደሚሄድ እባብ መሬቱን ይልሳሉ፣ አመድንም ይቅማሉ። በከባቢ ጦራቸውም ይጠፋሉ። ከፈጣሪያችን ከእግዚአብሔር የተነሳ ይደነግጣሉ፣ ከእርሱም የተነሳ ፈርተው ይጮኻሉ። ከሞት የቀሩትና በኃጢአት የረከሱት ኃጢአታቸውን የሚያስተሰርይ በደላቸውን የሚሰውር እንዳንተ ያለ ፈጣሪ ማን ነው? እርሱ ይቅርታን ይወዳልና የቁጣውን ምስክርነት አያጸናም። ከመዓት ወደ ምሕረት ይመልሰናል፣ ይቅርም ይለናል። በደላችንና ኃጢአታችንንም ወደ ባሕር ወሮሮ ያሰጥምልናል። በቀድሞ ዘመን ለአባቶቻችን እንደ ማልክላቸው መጠን ለአብርሃም ይቅርታን ለያዕቆብን ቸርነትን ትሰጠዋለህ። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ጻድቁ ኢዮብ የተናገረው ይህ ነው። እኔን ፈጽመው ሰምተውኝ በእኔ ምክር ጸጥ ይሉ ነበር፣ በእኔ ነገር ላይ ነገር አይጨምሩበትም ነበር። በተናገርኳቸውም ጊዜ ደስ ይላቸው ነበር። የተጸማይ ምድር ዝናብም ተስፋ እንድታደርገው እነርሱም የእኔን ነገር ተስፋ ያደርጉት ነበር። ከእርሱም ጋር በሳቀው ጊዜ አያምኑኝም ነበር፣ ተድላ ደስታዬም አልጠፋም ነበር። ሥራቸውን መርምሬ ልፈርድባቸው ተቀምጨ ነበር። ንጉሥ ብቻውን እንዲቀመጥ ብቻዬን ተቀምጨ ነበር። መከራም አግኝቷቸው ባዘኑ ጊዜ በእኔ ይረጋጉ ነበር። ዛሬ ግን የተዋረዱ ሰዎች ይስቁብኛል። አባቶቻቸውን የናቅኋቸው እነርሱንም ያላሰብኋቸው እንደ ውሻ መንጋዎችም የቆጠርኳቸው እነዚህ ዛሬ ለብቻ ይዘው ይመክሩኛል። ኃይለ ቃላቸውስ ለምን ነው? አሁንም ሞት ይመጣባቸዋል። በፍጹም መከራ ተይዘው ትናንት በምድረ በዳ ይቆሙ የነበሩ እነዚህ ከረሃብ የተነሳ እየተሰደዱ ይቀላውጣሉ። የሰውን ቤት የሚጎበኝ ሄደውም የሚለምኑ የሚጎበኙ ሄደውም የሚለምኑ ቀላውጠውም ሲበሉ የሚኖሩ እነዚህ የጎሰቆሉ በደለኞች ናቸው። ከጽኑ ረሃብም የተነሳ የጭንቀት ስር የእንጨት ስር የሚያላምጡ እነዚህ ከበጎ ነገሮች ሁሉ የተቸገሩ ናቸው። ቤታቸውን በገደል በዋሻ ያደረጉ እነዚህ ሌቦች በእኔ በጠላትነት ተነሱብኝ። በደስክ መካከል ይጮዋሉ፣ በምድረ በዳ ቋያም ተሰውረው ይኖራሉ። ከዚህ ዓለም ጠፍተዋልና ከልቡናቸውም ጥበብ ጠፍታለችና ለሰነፎች ሰዎች ልጆች በጎ ስም የላቸውም። ዛሬ ግን መሰንቆ ሆንኋቸው፣ መተረቻቸውም ሆኛለሁ። እኔንም ተጸይፈው ከእኔ ይርቃሉ። በፊት የምርቃናቸው መራቃቸውን እንትፍ ማለታቸውን አይሰለችም። ወይሰምዑኒ ከሚለው ጀምሮ ውስተ ገጼ እስከሚለው ድረስ የጻድቁ የኢዮብ ቃል ምስጢራዊ ትርጓሜ ይህ ነው። ተርጓሚው እንዲህ እኔን ፈጽመው ሰምተው በእኔ ምክንያት ጸጥ ይሉ ነበር አለ። የአይሁድ ወገኖች የመድኃኒታችንን ሥራዎቹን እንደሚያዩና የሚሠራቸውን አስደናቂ የሆኑ ታምራቶቹንም አይተው ከማመን ቸል እንደማይሉ እርሱም ጥቂት ጊዜ ከእናንተ ጋር ብርሃን አለና ከእናንተ ጋር ብርሃን ሳለ ጨለማ ሳያገኛችሁ በብርሃን ተመላለሱ በማለቱ የሚድኑበትን ይመክራቸዋል ይመክራቸው እንደነበር ይተረጉማል።
ዳግመኛም መጻሕፍትን መርምሩ እነርሱ ስለ እኔ ምስክሮች ናቸውና አለ። ዳግመኛም እኔ አባቴን ሥራ ካልሠራሁ አትመኑኝ፣ ነገር ግን የምሠራ ከሆነ እኔ በአብ አብም በእኔ ሕልው እንደሆነ ታውቁ ትረዱ ዘንድ በሥራዬ እመኑ አላቸው። ነገር ግን እነሱ ትምህርቱንና ምክሩን አልተቀበሉትም። በምናገራቸው ጊዜ ደስ ይላቸዋል አለ። ቃሉ እንደሚጥማቸው በፊታቸውም ታምራት ያደርግላቸው ዘንድ እንደሚወዱ ይህንን ይተረጉማል። ያምኑበት ዘንድ ያይደለ ልባቸውን ደስ እንዲለው ነው እንጂ በነዋሪ ነገሮች ያይደለ በኃላፊ ነገሮች ላይ ልቡናቸው እጅግ የጸና ነውና። ስለዚህም ጌታ አይሁድን የምትፈልጉ ታምራትን ስላያችሁ አይደለም እንጀራ ስለበላችሁና ስለጠገባችሁ ነው እንጂ እንዳላቸው፣ በቃሉም እንዲህ ብሎ እንደመከራቸው ተጠበቁ። ለኃላፊው መብል አትድከሙ፣ ለዘላለም ለሚኖር መብል ስሩ ድከሙ እንጂ ብሎ ከእነርሱ ጋር በሳቀው ጊዜ አያምኑኝም ነበር አለ። ጌታችን ራሱን ዝቅ አድርጎ ከአይሁድ ጋር ይቅርታ ባለው አነጋገር ይናገራቸው እንደነበር እንደ መምህሮቻቸውም እንዳይደለ ከዚህም ሁሉ ጋር ሊወግሩት እንደሚወዱ እርሱም ከአባቴ ዘንድ የሆነ ብዙ መልካም ሥራዎችን አሳየኋችሁ፣ ከእነርሱ በየትኛው ሥራ ትወግሩኛላችሁ ይላቸው እንደ ነበር ይህንን ይተረጉማል። ሰውን የሚወድ እርሱ የፍጥረቱን ጥፋት የማይወድል ጊዜ እራሱ ከእነርሱ ጋር ዝቅ አድርጎ ይመክራቸው ነበር። ቢያውቁስ ኑሮ ድህነታቸው ከእርሱ ነበር፣ ለደስታዬ አልጠፋም ነበር አለ። ልጆቹን እንደሚወድ አባት እነርሱን ይወዳቸው እንደነበር ይተረጉማል። ምናልባት በሃይማኖት የሚጸና ቢገኝ ወይም ብሩህ በሆነ ምግባር በፊቱ የሚገኝ ቢኖር ብሎ ግን አልተገኘም። ዛሬ ግን የተዋረዱ ሰዎች ይስቁብኛል አለ። ይህንንም የጲላጦስና የሄሮድስ ጭፍሮች የካህናትም ሎሌዎች በእርሱ ላይ ካደረጓቸው ክፉዎች ሥራዎች መድህን በፈቃዱ እንደ ታገሰ ይህንን ይተረጉማል። አባቶቻቸውን የናቅኋቸው አለ። የአይሁድን ካህናት የኦሪትንም መምህራን እርሱ ንቋቸዋልና ክህነታቸውንም ከእሳቸው አስወግዶ ለየሚያምኑበት እንደ ሰጠ ይህንንም ይተረጉማል። እተዋቸዋለሁ አለ። እምነተ ጎደሎዎች መሆናቸውንም ስለሚያውቅ በረድኤት እንደሚለያቸውና ከእነርሱም እንደሚያርቃቸው ከእርሱም እንደሚያርቃቸው ይተረጉማል። እነርሱንም ያላሰብኋቸው እንደ ውሻም መንጋዎች የቆጠርኳቸው አለ። ይህን እነርሱ የሕዝቡ ጠባቂዎች እንደሆኑ በግልጥ ይታያሉ፣ በውስጣቸው ግን ነጣቂ ተኩላዎች ሆነው ይገኛሉ ብሎ ይተረጉማል። ሕዝቡን ተስፋ የሚያስቆርጥ በኃጢአታቸው ላይ ከባድ ነገር ያሸክሟቸዋል። እነርሱ ግን በኃጢአት ባሕር የሰጠሙ ሆነው ከበጎ ሥራ ምንም አይሰሩም። እንደ ነቢዩ ቃል ከእረኞች ጋር የሚውሉ ውሾችን ይሆኑ ዘንድ አይገባቸውም። እረኞችን ስለሚከተሉ ውሾች ከጌቶቻቸው እረኞች ስለተማሩት ስለ ጥበቃቸውም እንዲህ ይተረጉማል። እነርሱ ጌቶቻቸው የጣሉትን ከመንጋው ውስጥ የባዘነና የጠፋ ያዩ እንደሆነ ስለ እርሱ ያስባሉ። ወደ መንጋውም መልሰው እስካስገቡት ድረስ ከወዲያ ከወዲህ በመከብከብ በማስፈራራት ያመጡታል። ዳግመኛም ከመንጋው ውስጥ ምን በአውሬ ተነጥቆ እንዳይበላና እንዳይጠፋ ተግተው ይጠብቃሉ። አእምሮና ቃል መናገር የሌላቸው በጠባያቸው የሰውና የእንስሳ ሥጋ መብላትን የለመዱ ሲሆኑ እንስሶቻቸውን ጠብቀው ተገኙ። የእስራኤል ጠባቂዎች ካህናተ አይሁድ ግን በሌላ በኩል ውሾች ከእነርሱ እንዲሻሉ አስረዳ። ሌቦች ተነሱብኝ አለ። ይህንንም በጲላጦስ ፊት ሁሉም በጠላትነት ተነስተው ስቀለው ብለው እንደ ጮኹ ይተረጉማል። ስለዚህም ሌቦች አላቸው፣ ሌባ ብዙ የተሰረቁ ገንዘቦች ይገኙበታልና የክብር ባለቤት ጌታችን
ሌባ ሲሰርቅ ሊሰርቅ ሊያርድ ሊያጠፋ ካልሆነ በቀር አይመጣም እንዳለ ቤታቸውን በገደል ዋሻ አደረጉ አለ። የምትለመልም እንደ ደንጋይ የጸናይ ልባቸው እንደሆነች ይህንን ይተረጉማል። ሰነፎይ ልጆች አለ፣ ይህንንም እንደ ተናገር ነው እግዚአብሔር የናቃቸውና ከእርሱ ያራቃቸው የካህናቱና የመምህራኑ ልጆቻችን ልጆች እንደሆኑ ይተረጉማል። ከልቡናቸው ጥበብ ጠፍታለች አለ። ይህንንም ሐሳባቸውን ስለማጽናት ሃይማኖት እሳት ከውስጣቸው እንደ ጠፋ እንደ አመድም እንደ ቀዘቀዘች በክርስቶስ ያመኑ ምእመናን ግን ሃይማኖት እሳት በውስጣቸው እንደ ጋለች ይተረጉማል። ስለዚህም ሐዋርያው ቅዱስ ጳውሎስ አማንያን የሆኑትን ረቂቅ እሳት ሃይማኖትን ከልባቸው እንዳያጠፉ እንዲህ ተናገረ፣ እኔንም ተጸይፈው ከእኔ ይርቃሉ አለ። ይህንንም ሐሳቡ ከሐሳባቸው ስለማይስማማ እንደ ጠሉት ይተረጉማል። እርሱ ስለ ክፉ ሥራዎች ሥራቸው የሚዘልፋቸውና የሚጠላቸው ሆኗልና ጥበበኛው ሰሎሞን ብልህን ዕውቀትን ይጨምር ዘንድ ገስጸው። ሰነፍ ግን ብትገስጸው ይጠልሃል ይጠልሃል እንዳለ ስለ ስንፍናቸው ጠሉት፣ ከእኔ ይርቃሉ አለ። ይህንንም እርሱን ስለ መካዳቸው ይተረጉማል። በፊት የምራቃቸውን እንትፍ ማለታቸውን አይታክቱም አለ። ሕይወት በምትሆን በመድኃኒታችን በሕማሙ ጊዜ የሆነችውን ይተረጉማል። መንፈስ ቅዱስ የሆነውንና የሚሆነውን በዚያ ጊዜ ለነቢዩ ገልጦለት ስለ እርሱ ተናግሯልና አላከበሩኝም ማለቱም ከዚህ አስቀድሞ ሊያከብሩት እንደነበር ቸር መምህርም ብለው እንዲጠሩት ሊያነግሱትም ወደው ከአህያው ሰኮና በታች ልብሳቸውን ያነጥፉ ነበር። በዚህ ሰዓት ግን እርሱን ማፈራቸው ቀርቶ ልቡናቸው ታወረ። ከመቅናታቸውም የተነሳ በቅናት ሰክረው ሰይጣን የመከራቸውን ልባቸውም የተመኘውን ፈጸሙ። ጌታም የስጋዌውን ሥርዓት የነቢያቶቹንም ትንቢት ስለ መፈጸም ከእነርሱ ይህን ሁሉ ታገሰ። እኛ ግን ሁላችን ኃጢአታችንን ያስተሰርይልን ዘንድ የእርሱን ይቅርታ እንለምን። በእመቤታችን በቅድስት ድንግል ማርያም ልመናም ከጠላታችን ሰይጣን እስከ ዘላለሙ ይጠብቀን ዘንድ ለእርሱ እስከ ዘላለሙ ክብር ምስጋና ይሁን፣ አሜን። ጸሎተ ስምዖን ዘአምድ የአምዳዊ ስምዖን ጸሎት በጥፊ መመታትንና ምራቅን በፊት የተቀበልክ ጌታዬ ኢየሱስ ክርስቶስ ሆይ ከርኩሳን አፍ ምራቅን ከተቀበለው ፊትህ የሚወጣውን የጌትነትን ብርሃን በእኔ ላይ አብራ። ለሚተፉብህና በጥፊ ለሚመቱ ፊትህን የሰጠ ጌታዬ ኢየሱስ ክርስቶስ ሆይ በእኔ በባሪያህ ላይ የጌትነትን ብርሃን ታበራ ዘንድ እንለምናለን። መዓዛህ የሚሸትና የሚያድን የሕይወት ፍሬ አንተ ነህና ጌታዬ ኢየሱስ ክርስቶስ ሆይ በልቦናዬ ውስጥ አምላካዊ ብርሃንን አብራልኝ። የሠራሁትንም ኀጢአቴን በደሌን አቃልልኝ። ነፍሴን ለማጥፋት ከሚፈልግ ከክፉ ጠላትም አድነኝ። ፈቃድህንም የማደርግ በስምም የምከብር በአንተ ሕያው የምሆን አድርገኝ። የበጎ ነገርና የሕይወት መዝገብ የሆንክ ጌታዬ ኢየሱስ ክርስቶስ ሆይ ስለ አዳም መደብደብን መገረፍን የተቀበልክ ከጠላት ግርፋት ከክፉ ዲያብሎስ ወጥመድም አድነኝ። ድል አድራጊነት ከአንተ ዘንድ ነውና ግንድ የተሸከምክ የዓለምንም ክቡድ ኃጢአት ተሸክመህ ከግዞት ዓለም ነፃ ያወጣህ ወደ ሕይወት ርስትም የመለስ ጌታዬ ኢየሱስ ክርስቶስ ሆይ በቸርነትህ ወደ አንተ በነጻነት መልሰኝ። የእሾህ አክሊል የተቀዳጀ ጌታዬ ኢየሱስ ክርስቶስ ሆይ የድልና የድህነትን አክሊል አቀዳጀኝ። ለመዘባበቻ ቀይ ግምጃ ያለበሱ ጌታዬ ኢየሱስ ክርስቶስ ሆይ ለኃጢአት መዘባበቻ ከመሆን አድነኝ። የሕይወትንም ሽልማት አልብሰኝ።
የአይሁድ ማህበር እየተዘባበቱ የሰገዱልህ ጌታዬ ኢየሱስ ክርስቶስ ሆይ በመንፈስ እንድሰግድልህ በአንተም እንድከብር ሕያው እንድሆን አድርገኝ። አንተ ሕያው ክቡር ነህና ጌታዬ ኢየሱስ ክርስቶስ ሆይ የሞት ፍርድን በአንተ ላይ የቆረጡብህ ስለ ኃጢአቱ ከተቆረጠበት የሞት ፍርድ አዳምን ልታድነው መጥተሃልና እኔ ባሪያህን ከኃጢአት ማሰሪያ ፍታኝ። ጌታዬ ኢየሱስ ክርስቶስ ሆይ መሥዋዕት ትሆን ዘንድ መስቀል አሸክመው ከኢየሩሳሌም አውጥተው እስከ ጎልጎታ የወሰዱ መሥዋዕት ትሆን ዘንድ እንደ ወሰዱ ሰውነቴ ለአንተ እንደ መሥዋዕት ሆና እንድትቀርብ አድርግሃት። ይህንንም ዓለም እጠላው ዘንድ ቅዱስ ስምህንም እወደው ዘንድ ዳግመኛም በፍጹም ልቦናዬ ስምህን አመሰግነው ዘንድ ፍለጋህን እከተል ዘንድ ዝግጁ አድርገኝ። መሥዋዕት ሆነህ ዓለምን ሁሉ ነጻ ታወጣ ዘንድ መስቀል ተሸክመ ጎልጎታ ወደሚባል ቦታ የሄድክ ጌታዬ ኢየሱስ ክርስቶስ ሆይ እከብርባቸውና ሕያው እሆንባቸው ዘንድ የትእዛዞችን ሁሉ ቀንበር ተሸክሜ በተለያዩ ፍለጋዎችህ ኋላ እሄድ ዘንድ እድልን ስጠኝ። በአንባቢዎችና በሰሚዎች ላይ ልመናው በረከቱ ለዘላለሙ ይኖር አሜን። ጸሎቱ በረከቱ ከእኛ ጋር ለዘላለሙ ይኑርና ዮሐንስ አፈወርቅ የደረሰው ድርሳኒ ነው። ሊቀ ካህናታችን ግን በሁሉ የተፈተነ ነው። ስለዚህም የሚሆነውን አስቀድሞ ያውቃል። መከራችንንም ሊቀበል ችሎታ አለው። ደግሞ በእኛ አምሳል ሆኖ ከኃጢአት በቀር ተፈተነ አለ። ወዳጅ ሆይ አስቀድሞ ከእርሱ ጋር የተነጋገርነውንም እንደ ተባለ ተመልከት። ዛሬ ግን እንድንመልሰው አደረገ። እርሱ እንደ ተሰደደ በፊቱም ላይ እንደ ተፉበት እንደ ሰደቡት ይሰቅሉትም ዘንድ እንዳሰሩት ገለጸ። ኃጢአት ሳይኖርበት በእኛ አምሳል መከራ ተቀበለ ያለው ግን ችሎታውን ያመለክታል። ኃጢአትም ሳይኖርበት ኃጢአታችንን እንደ ተሸከመ መከራውንም ሐዘኑንም እንደ ታገሰ ያመለክታል። ጸሎቱ በረከቱ ከእኛ ጋር ለዘላለሙ ይኑር አሜን። ቅዱስ ቄርሎስ የደረሰው ድርሳኒ ነው። ጠላዴዎስ እንዲህ አለ፣ ታመመ አልታመመም የሚሉት ነገር ተረት ይመስላል። የማይታመም ከሆነ አምላክ ነው፣ የሚታመም ከሆነ ግን እንዴት አምላክ ነው ትሉታላችሁ ይላሉና የታመመው ከዳዊት ዘር ነው ይላሉ እንጂ። ቄርሎስም እንዲህ ማለት በሥጋ ታመመ በመለኮቱ አልታመመም እንዲል ማወቅና መረዳት የተሳነው ልቡና ያስገኘውና ያነቃው ክህደት እንደምን አይደል እግዚአብሔር አብ ስለኛ ለሕማም ለሞት አሳልፎ የሰጠውን እግዚአብሔር ቃል መናፍቃን በህድረት የከበረ ከእኛ እንዳንዱ ነው ብለው እንዲያምኑበት እርሱም ከአብ ባሕሪ የተወለደ ከፍጥረት ሁሉ በላይ የሆነ እርሱ ለዓለሙ ሁሉ መድኃኒት ነውና ቤዛ ሆኖ ይገለጽ ዘንድ ለሰው ሁሉ ሕይወት ሊሆን ከመለኮቱ ባሕሪ ወዲያ የራቀ ሕማምን ወዶ ተቀበለ እንጂ የሚታመም ሥጋን ተዋህዶ ሰው ሆነ። ባሕርየ ሰብእንም ከባሕርየ መለኮቱ አንድ አደረጋት። ሕማማት ገንዘቦቹ ይሆኑ ዘንድ መከራ የተቀበለው ሥጋ የሌላ ያይደለ የራሱ ነው እንጂ። እንዲህም ከሆነ እንግዲህ በሥጋ ታመመ በመለኮቱ አልታመመም ይባላል። የመናፍቃንም ነገራቸው ብዙ ነው፣ የኃይለ ቃሉንም ምስጢር አያስተውሉም። እኛ በሥጋ ታመመ ብንለው ስድብ ነው እያሉ እነርሱ ያከበሩ የሚመስላቸው ያለ ዕውቀት ይተነኳኮላሉ። ለእኛ ለቅኖች ግን ክብር ጌትነት ነው። አምላክ ነውና ሕይወትና አዳኝ ሲሆን ከሞትና ከጥፋት ሥልጣኑ እንደሚሻልና እንደሚበልጥ ትንሣኤው ምስክር ሆነው ሥጋውን አስነስቷልና። የከበረ ሐዋርያው ቅዱስ ጳውሎስ ለሚያምን ሁሉ የእግዚአብሔር ኃይል ሕይወት መድኃኒት ነውና በወንጌል አላፍርም አለ። ዳግመኛም ክርስቶስ መከራ የመቀበሉ ነገር
ባላመኑ ሰዎች ዘንድ ስንፍና ነው፣ ባመን በእኛ ዘንድ ግን የእግዚአብሔር ኃይል ነው አለ። ለእነርሱም ለአይሁድና ለአረሚ ቢያምኑ ክርስቶስ የእግዚአብሔር ኃይል ጥበብም ነው። ደግሞ ራሱ ወልድ ወደ አዳኝ መስቀል ሊወጣ ሳለ ዛሬ የሰው ልጅ ክርስቶስ ተመሰገነ፣ ተገለጸ፣ እግዚአብሔርም ይመሰገንበታል፣ እግዚአብሔርም ደግሞ በራሱ ይገልጸዋል አለ። በመስቀል በትንሣኤ በእርገት ተነስቶ ሲኦልን በዝዟታልና ያን ጊዜ በክብር በጌትነት ይገለጣል። ይህንም ከሕማሙ አላራቀውም አላዘገየውም። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። የእስክንድርያው ሊቀ ጳጳሳት ሐዋርያዊ አትናቴዎስ የደረሰው ድርሳን ይህ ነው። አባቶቻችንም ሁሉ ሥጋ በባሕርዩ ቃል አይደለም ቃል የነሳው ሥጋ ነው እንጂ ብለው አስተማሩት። ይህንም ሥጋ ከሙታን ተለይቶ ከተነሳ በኋላ ቶማስ ዳሰሰው። በሥጋው ሲቸነከር ቃል ታግሶ የተቀበለውን የችንካሩን እትራትም በእርሱ አየ። ሥጋውም በችንካር እንዳይቸነከር ማድረግ በተቻለው ነበር። በባሕርዩ ሥጋ ያልነበረ ቃል ሥጋን ስለ ተዋሃደ የሥጋ ሕማን ምንም ለእርሱ ገንዘብ አደረገ እንጂ። እንደዚሁም ሐራዊ ሥጋዊ ፊቱን በጥፊ በመታው ጊዜ ቃል ከሥጋው ጋር አንድ ሆኖ ለምን ትመታኛለህ አለው። የሥጋውን ሕማም ለእርሱ ገንዘብ አድርጎ በባሕርዩ የማይመረመር እርሱ ጀርባ የለ ግርፋት፣ ፊት የለ ጥፋት ሰጠው። ከሚያሳፍር ምራቅም ፊቴን አልመለስኩም አለ። ቃል በተዋህደው ሥጋ የተደረገ ሕማምን ሁሉ ከሥጋ ጋር ተዋህዶ የእርሱ ገንዘብ እንደሆነ አድርጎ ቃል ይቀበለው ነበር። እኛም የወልድ መለኮትን መምሰልን ገንዘብ እናደርግ ዘንድ የስሩግ ኤጲስቆጶስ ቅዱስ ያዕቆብ ስለ ማህየዊት ሕማሙ በደረሰው ድርሳን ዳግመኛ እንዲህ አለ። ኃጢአታችንን ለማስተስረይ መሥዋዕት የሆነ የእግዚአብሔር የባሕርይ ልጅ ሕያው ቃል ወዮ ምን ይደንቅ! በምታውቀው ምስጢር ድንግል ታዝለው ታቅፈው ዘንድ በድንግል ማህፀን ለእርሱ ደረትን ፈጠረ። በፍዳ ተይዞ ተጎድቶ የነበረ የአዳምን ባሕሪ ገንዘብ አደረገ። የሚወደው ደቀ መዝሙሩንም በደረቱ አስጠጋው። ሥጋ የሌለው እርሱ ሰው ሁሉን ባለጊዜ ሥጋ ነሳ። ፈቃዳቸውንም ይፈጽም ዘንድ በሥጋ ያዙት። የእውሮችን ዐይን ያበራ ዘንድ አፍንና ምራቅን ፈጠረ። አጋንንትን አስወጥቶ ይሰድ ዘንድ አንደበትን ፈጠረ። በፍርድ አደባባይ አምደ ቄሳርን ይታቀፍባቸው ዘንድ ሁለት ክንዶቹን ፈጠረ። ዳግመኛን ከጲላጦስ ግርፋትን ይቀበልበት ዘንድ ጀርባን ፈጠረ። ድንግል ዮሐንስን ወደ እርሱ ያስጠጋው ዘንድ ደረትን ፈጠረ። ያድን ዘንድ የሰውነትን ሥራ ሁሉ ሠራ። የእነዚህ መምህራን በረከት ከእኛ ጋር ለዘላለሙ ይኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።